ጠንካራ ኃይልን ገነባለን ኢትዮጵያን መንካት የማይታሰብ ኢትዮጵያን መልፈር ደጋግሞ ማሰብ የሚጠይቅ መሆኑን ለሌሎችም ትምህርት ሰጣለን አሁን መታወቅ ያለበት ኢትዮጵያ እየተዘጋጀች ያለችው ለሰላምና ለብልጽግና ነው ሰላማንና ብልጽግናን መንካት መልፈር የሚፈልግ ማንኛውም ኃይል ከመጣ ዛሬም እንደተናንቱ ኢትዮጵያውያን ይያሉ ኢትዮጵያ ስለማትሸነፍ በጀግንነት ነጻ ሀገር ተረክበናል ነጻ ሀገር ለልጆቻችን እናስረክባለን ባለፉት 100 አመታት ያልተገነባ እጅግ ዘመናዊ የሀገር መከላከያ ሚኒስቴር እየገነባን ነው እያንዳንዱን በየደረጃው የምታዩበት ግዜ ከፊታችሁ ያለ መሆኑን ያረጋግጥ አየር ኃይላችን ባለፉት 40 አመታት ከነበረው ብቃት በላይ ብቃት እንዲይዝ እየተሰራ ነው ከፍተኛ ውጤት እያመጣ ነው ኮማንዶ ስፓርታ አየር ወለድ ልዩ ልዩ የጦር ሰራዊቶች በከፍተኛ ብቃት እየተገነቡ ነው በዚህ ግንባር የፈጸማችሁት ጀግንነት ያሳካችሁት ድል ኢትዮጵያውያንን ያቆራ ጠላት ያስደነገጠ የኢትዮጵያ ወዳጆች ጀግንነቷ ተነግሮ የማያልቅላት አገር ኢትዮጵያ እንዲሉ ያስቻለ ህዝባችሁ በልጆቹ ጀግንነት ያቆራ የሀገር መከላከያ ሰራዊት የኢትዮጵያ ህልውና መሆኑንና የጠላት ያልበሰለ የጦር ስልትና ፍላጎት ሙሉ በሙሉ የከሸፈበት የጀግንነት ውሎ ስለነበረ ከጀግኖች መሃል ተገኝቶ በዓልን ማክበር አዲስ አመት መቀበል ለሁላችንም ክብር ነውና እናንተ ኢትዮጵያ ጀግኖች እንኳን ደስ አላችሁላችሁ ፈልጋለሁ። ይሄ ኃይል መጥፋት ያለበት ነቀርሳ የሆነ ጸረ ኢትዮጵያ የሆነ ከሌላው ተስማምቶ መኖር የማይችል ከኤርትራ የተባላ ከአማራ የተባላ ከአፋር የተባላ ከኢትዮጵያ መንግስት የተባላ ራሱ የገነባውን ሰራዊት በጀርባ የሚያርድ የክፉ ስብስብ ስለሆነ ከክፉ ስብስብ ጋር መዋጋት እዛ መስዋዕትነት መክፈል ይሄን ማጥፋት ለእያንዳንዳችን ኩራት ነው በኢትዮጵያ ታሪክ ተመዝግቦ የሚኖር አክሩ ታሪክ ነው ህፃናት ሳታሰልፉ ሽማግሌ ሳታመጡ በራሱ በፍላጎቱ ከቤቱ ሆ ብሎ ይወጣ ጀግና እየተቀበላችሁ ያደረጃችሁ ለሚቀጥለው እየተዘጋጃችሁ ያላችሁ ስለሆነ አሸንፋችኋል ድል አግኝታችኋል ድል ሞራል ይገነባል ሞራላችሁ ተጠብቋል አቅማችሁም ተገንብቷል የቀረም ይሟላል ጁንታ እንኳን ኢትዮጵያ ላፈርስ እንኳን ኢትዮጵያ ላፈርስ ስንዝር ካሁን በኋላ እንዳይሄድ በሚያደርግ አቋን አከርካሪውን ለመምታት የሚያስችል ዝግጅት እየተጠናቀቀ ነው አርሚያ አንድ የሚባለው የጠላት ኮር 9 የግረኛ ክፍለ ጦሮች እና አንድ ኮማንዶ ሻለቃ ከቅማንት ጽንፈኛ ኃይሎች ከኮኔክሽኔ አፍራሽ ተጋቢዎች ከሱዳን ስደተኛ ካምፕ የመለመላቸውን ጀሌዎች አሰልፎ እና አሰፍስፎ የመጣውን የጁንታ ኃይል በደመሰስንበት በዚህ ታሪካዊ አውድ ላይ ሆነን የ2014 ዓመተ ምህረት አዲስ ዓመትን ስናከብር ታላቅ ኩራት የሚሰማን ሲሆን አሁንም በአዲስ ዓመትም አዲስ ድል ለማስመዝገብ መላው የዛችን አመራርና ባላት እንደተለመደው በሙሉ የዝግጁነት ቆመናል ላይ መሆናችንን በድጋሜ ላረጋግጥላችሁ እወዳለሁ።